ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የቻናሌ ተከታታዮች ሁሉ ሰላም፣ ሁሉ ፒስ። እኔ ያለሁላችሁ እግዚአብሔር ይመስገን። ዛሬ በሌላ ቪዲዮ መጥቻለሁ ማለት ነው። እንግዲህ ከረጅም ጊዜ በኋላ ነው ዛሬ መጣሁት፣ ሎንግ ታይም አጎ በሚለው ማለት ነው። በተለያዩ ምክንያቶች ከቻናሌ ጠፍቻለሁ ማለት ነው። ካሁን በኋላ ግን የተለያዩ ቪዲዮዎችን እያመጣሁ አብረን ሪያክት እያደረገ ፈታ እንደምል ተስፋ አደርጋለሁ ማለት ነው። እንግዲህ ለዚህ ቻናል አዲስ ከሆናችሁ እያያችሁ ሁሉ ጊዜ ላሽ የምትሉ ሰዎች ካላችሁ ምንሽ ነው ሰብስክራይብ አድርግ እንጂ አርጊ እንጂ ምንሽ ነው እንዴ? ከዚህ በኋላ አብረን ከታዘና ማለታችን ይፋይቀርም ስለሆነ ሰብስክራይብ ላይካችሁ ማድረጋችሁ እንዳረሱ ኮሜንት ማድረግ እንዳረሱ ማለት ነው። አሁን ከተሳ ወደፊት። እሺ፣ ሰላም ነሽ እናት? ይቅርታ አይንቅ ላስቸገርሽ ነበር። አቤት። ምንድን ነው? ቦታ እንድትጠቅሚ ነበር። የሆነ ቦታ ጠፍቶኝ ተልኬ ነበር እና እንትን ሲግናል ታውቂያለሽ? ሲግናል ይሁን እንዲሁ ሲባል የሰማሁ መሰለኝ። ሲግናል ይላሉ በዚህ አዲስ መገን እንትን አይሽ ጻፊልኝና አድራሻችሁን ይሄ 22 ሲግናል እና እንትን ብሪቲሽ ኤምባሲ ተማሪ ሲግናል ብሪቲሽ ኤምባሲ ተማሪ ነሽ? ደስ ይላል። ስንተኛ ክፍል ነሽ? 10 የሰምት ተማሪ አዲስ መገን ኮታቤ እና ከዛ ድረስ ነው እየመጣሽ ተማሪ? አዎ። እንዴ ጥሩ ትምህርት ቤት ነው ብለው አጎቴ ነው ያስገባኝ። ኦኬ። ከኔ መጣሽ? አጎቴ ከገዛ ይነጣሽ? አዎ። ደስ ይላል። ምን ቆየሽ ከመጣሽ? አይ 3 አመት። 3 አመትሽ ነው? አይ እንትንሽ አልተቀየረም አነጋገርሽ ምናምን ለዛ እንዴ? አይ ብዙ ጊዜ ተቤት አልወጣም። ወጣው ገባህ አቤቴ ነው ትርቴት ቤት ከትርቴት ቤት ቤት ከቤት ወደ ትርቴት ነሻ። እሺ፣ ስምሽ ማን ነው? ስሜ ተናኝ። ተናኝ ተናኝ። አዎ፣ ደስ የሚል ስም ነው ያለሽ። እኔ የምልሽ ወደ ቤት ሲሄድሽ ነው? ና ወደ ቤት። ለምን ታዲያ አሁን እኔም የተላኩበት ቦታ ደርሼ ስመለስ ለምን አብረን ፈታ እንለን? በዛውም ለአንቺ እንደ ውለታ ይሆነኛል ቦታውን አድራሻውን ስለነገርሽ። ውለታ ይቅርብኝ። ነይ እየሄድን እየሄድን ስልሽ ጥሩ ልጅ ነሽ፣ እሺ ብለሽ ምናምን ስለነገርሽ ጻፍሽልኝ። የሁለቱንም እኮ የተወሰነ ሰዓት እንሸራርፍና እኔም አንቺም ጋር እንገ ወደ ቤት የምትሄጂ ከሆነ ኋላ የተወሰነ አብረን ሻይ ቡና አንልም። እቤት እኮ አይፈቅድልኝም ሰዓት። እንዲሁ አሁን እንዲሁ አረፈድኩ፣ እንዲሁም እዚህ ቆሜ እንጂ እንዲሁ በቃ ከትምህርት ቤት ከቤት እንዲሄድኩ እንጂ እንዲሁ እንዲሁም። ከቤት አይፈቀድልሽም? አያስፈቀደሻቸው ወይ ዘመድ ጋር ምናምን ብለሽ አትመጭም? ኧረ ተው፣ እንዲሁ ትንሽ ሻይ ቡና ብለን እንድንለያየ ነው። እንዲሁ አመሰግናለሁ። ኧረ ተው፣ ምን ሆነህ? እኔ እቆጣለሁ። ኧረ አመሰግናለሁ። በቃ አብረሽኝ ብትሆኝ ነው ደስ ይለኝ ነበረ። ያው ስለተባበርሽ በጣም ነው የማመሰግነው ተናኝ። ችግር የለም። እዚህ ከሆንሽ አንዳንዴ ብቅ እያልኩ ጠይቅሻለሁ። ሰፈርሽ እዚህ ነው አይደለ? ሰፈር ያው ወደ ሌው ልጅ አቀምታለች ተሳ። በቃ አይ ሰፈርሽም እዚህ ከሆነ አንዳንዴ እየመጣሁ ምናምን ጠይቅሻለሁ። ስለተባበርሽኝ ያው ቅላቅ ያለ ምስገን። እሺ ተናኝ፣ ሰላም ወይልኝ። ሰላም ነው የሚባለው ከዚህ በኋላ ከመጣች ምክንያት ግን ለሀርደኛ ነገር ነች። ቆመች ዋት ይህም አይታመንም። አቤት ተናኝ። ምን ሰዓቱም ገና ነው። ቅድም ትንሽ ልውረድልሽ። ምን አልሽ? እየተናኘ ጠንከር አልኩ። ነይ ቀረብ በይ፣ ነይ ቀረብ በይ፣ ነይ እዚህ ጋር ትፍሪ። ምን ነው? ምን አልሽ? ቅድም እኮ እንሂድልሽ አብረን እንሂድ ምናምን ስትል እንዴ ታቆም ነገር ማጨጠቅ ነበር። አረ ችግር የለውም ማለት ምና አብረን መሆን እንችላለን ወይስ ምንድን ነው? አረ ችግር የለም ሰዓት አለኝ። እንዴ ደስ አለ እኮ እና ሻይ ቡና ምናምን ብለን እንዴ? አዎ እንዴ ደስ ይላል። አይ ማለት እንዴት ሀሳብሽን ቀየርሽ? ግራ ገብቶኝ ነው። እምቢ ብለሽ ቤት ይቆጡኛል ምናምን ብለሽ ስለነበር አጎቶችሽ ምናምንስ እንትን አይሉሽም? አሉ እንዲሁ ይሉኛል እኮ ግን ዛሬ ላይ ላይ ይቆያሉ ብያቸው ነበር። ደግሞ ችግር የለም እደርሳለሁ። ሰዓት ገና ነው ማለት አለ። እናንተ ጋር መኪና ምናምን አለ እንዴ?
እዛ ጎጃም አይ መኪና እንዴው ዝም ብለን አንዳንዴ ሀፋፍለው ተኖርታችንና ዝም ብሎ እንዴው አላከ መኪናዎች ካሰ እና አንቺ ተወጃለሻ መኪና መኪና አይ እንዴው ደስ ይሉኛል እንዴው ወረወረ ሲሉ ወረወረ ሲሉ መጭሻ እንዴው ደስ ይሉኛል ወረወረ ሲሉ ነው ካ ዝም ብሎ ወረወረ አይ ያው ገርሞኝ ነው ማለት እንዴት መጣሽ እናም ብዬ ነው አረ ነው ዝም ብዬ አደናገርኩ ዛሃ ጎሚ አሰብሽን ስለዚህ አብረን መሆን እንችላለን ማለት ቀድም እንደነበረው ስለሽ ሩዋ ምናምን ነገብለሽ ነበርና እንዴው ቀድም እኮ እንዴው ሰው ልጅ ሐሳቡን ይቀይራል ሳሳታል እና ማለት እንዴው ከሰው ልጅ ይሳሳታል መኪና ሳይ ዝም ብሎ በባዶ ያልፍና መኪና ሳይ ይመለሳል ያው የሰው ነገር አይታወቅም እሳሳታለሁ ይያለች ነው አብረን ጊዜ ካሳለፍና ይቀር እስከ መጨረሻው ነውና አብረን እንድናድርም ነው ፈልገው ማለት እንዴ ለጊዜው ምናምን አይደለም ተሐስተ መጨረሻው ማለት ማለት ሁሌ እኮ አይደለም ዛሬ ነው ምልሽ ያው ቤት ነገረሻቸው ምናምን አጎቴ ጋር ነኝ ምናምን ብለሽ ያው አብረን እናድራለን ዛሬ እንችግራለን አራት አሰብ ይጣጣይለው ኖርማል ነው እናንተ ጋር እኮ እንትን ነው ስልሽ አብረን ነው በመኪና ነው የምንሄደው ምናምን አይሳስብ አይ እንዴው መሃሉንስ ቢወቁ ጥሩ ነው ግን እኮ ማለት አብረን እናድራለን አይደል ምን ገዱኝ እንዴ ችግር የለም እዛ ገጠርም ተማንም ጋር እንኳን እኮ ካህያ ከያዘ ሰው ጋር ምንጥ አይ ደስ ይላል እንደዛ ከሆነ እና ስለዚህ አይ እቤት ምን ትያቸዋለሽ ግን እንዴ ዝም ብዬ አንድ ምክንያት አጎቴ ጋር ሄጃለሁ ምናምን እላቸዋለሁ እንዴ አንድ አጎቴ ጋር አቃይ ማለት ያምኑሻል ስልክ ምናምን አቤ ቀደም እኮ ሌላ ነበር ያለችው እኔ አረ ይቆጡኛል ለቤት ምናምን ብለም ችግር የለውም ምናምን እናለሽ እንዴ ስልክ አይ አልገዙ አልገዝልሽ አሻ ችግር የለውም ስልሽ አይ በምን እንደዛ ትያቸዋለሽ ብዬ ነው ወይስ ገብተሽ ልትወጪ ነው አይ አረ እዛ ማልገብ አሃ ነገ ስትመለሽ ነው እንደዛ ምትያቸው እስቲ ያት እስቲ መኪና ወዳለ ብለሻል እስቲ ውር ውር መትለዋን ነገር እስቲ ያት መኪና አራሱ ይዛል አይ ከዛም በላይ ይዛል አረ አዎ ጥሩ ዓለም እኮ ነው መኪና ዓለም ነው አይደል ተወጃለሽ ቀደም ወዳለ ብለሽኛል አዎ እሺ ተናኝ በጣም ነው ማመሰግነው ያው እሺ ምሰላሽ ማለቴ ነው እና ጎልዲገር ታቀለሽ አትምጣቀ ይመስለኝ ጎልድ ምንድነው ጎልድ ታቀለሽ አረ እንዴ ተማሪ አይደለሽ እንዴ ወልድ ይባላል ወርቅ አስታውስ እሺ ዲገርስ አረንጆስ እንሰምቸው ማለት ከዛሬ በፊት የነስ ጎል ዲገር አረን ያለው እንዴ ባይሆን ጎል እንትላል አውቃለሁ እሺ ያው እሺ ጥቅመኛ በእናንተ አባባል እስቲ ምድረብ ቢባል ጥቅመኛ ሰው እንዴ ጥቅመኛ በቃ ዝም ብሎ ጥቅመኛ ለጥቅም የሚኖር ሰው አለ የሆነ ነገር ሳይ ብቻ ለዛ ነገር የሚሞት አረ እንደሱ አይነት ሰው ማን ነው ከባድ አይደለ በጣም እኔ በፍጹም አይደለሽም አረ ተው ማለት አንዳንዴ ምን ይሆናል መሰለሽ እንደዚህ ለሰው ያለውን ነገር አይቶ ምናምን ሰውን የሚቀርቡ ሰዎች አሉ ትዳራቸውን ለሚፈቱ አሉና ለጥቅም ነው መኪና ባላቸው መኪና ከሌለውና ሌላ መኪና ያለው ሰው ሲያገኙ ወደዛኛው የመሄድ ምናምን አይነት ነገር አለ አረ አንየን ጃንገ ተከተም ዘንድ አላከ ተባላችሁ ምን እንዲ ያለ ነገር የለም ማለት አንቺም እንደዛ ስለመሰልሽ ነው ማለት ቀደም እዛ ስጠይቅሽ እንዲ ምናን ብለሽኝ አብረን እንድንሆን ስጠይቅሽ አብረን እንዲ ብለሽኝ አሁን መኪናው ስገባ ሐሳብሽን ቀየርሽና ግራ ገባኝ ማለት ስልሽ ጥቅመኛ ነች አይደለችም ማለት ነው እኔ ጥቅም ፈልጌ አይደለም እንዴው ቀደም ትንሽ እንትን ያልኩ ስለመሰለኝ ነው እንጂ አረ እኔ ጥቅም ስልሽ ማለት አብረን እንደር ሁላና መስልሽ እንቢ ብለሽኝ ገኪናው ስለተሻልሽ ነው አረ እኔ እንደዚህ አይደለም እኔ መጀመሪያ አረተው እንደምን አረተው ምን እንደሽ ነው አረውት እሺ
የታለ? እዛሽ ጋር እዛሽ ጋር አንድ ካንግሬት ትሸጥ ልጅ እጁን ነው ለበለው ከኮባው ስር አይ ልጅ ይታየኛል እንዴ ሌላ ነገር አሁን ልጅ ይታየኛል ያኛው እኮ ካሜራ አታውቂም እንዴ ይሄ እንደዚህ ያለው ማለት ነው ያስ ጥቁሩ ነገር ያለው ማለት አ ስልክ ላይ ያለው ነው የምታውቂው እሺ ሌላ ደግሞ እዛ ጋር ያለው ባይሆን ይታየኛል እየቀረጸ ነው ማለት እና እየቀረጸ እንደሆነ እና ቪዲዮ እየሰራን ነው እየቀረጸን ነውስ ምን ይጣበስ ምን ይሁን ማለት ጥቅመኛ የሆኑ ሰዎች ያገለጠን ነው እንደ መማሪያ ነው ለተማልካቾች እንደ መማሪያ ነው እና እኔ ላይ ተማራችሁ አይድን ወይ ማለት ለአሉ ወይ የሚለው አስቀምጣችሁ አሉ ወይ የሚለው ነገር የቀረጽ እንደዚህ አይነት ሰዎች አሉ የሚለው ነገር ያያየን ነውና እንደ መማሪያ ነው ለተማልካቾች እንደዚህ አይነት ሰው አትሁኑ የሚል ትምህርት መስጫ ማለት ከነገርኩሽማ ምኑን መማሪያ ሆነ አይ ድል ጭራሽ ማለት ምሮ ሳይማላ ባርከኝ ይሄ እንደ መማሪያ ነገር ነው ቀደም ነግሬሻለሁ ውስጥውኝ አይደለ እንደዚህ አይነት ሰዎች አሉ ያልኩ የልሽ ቀደም እዚህ ጋር ቆመ እና ላይ ነው የምትማሩ እኮ አሁን አለ የለም ቢለው ነገር ተመልከሽ ሞቅ ይፈልጋሉ እንደዚህ አይነት ሰውና አንቺ ነሽ አይደለሽ የሚለው ነገር ያው ለማሳየት ብለ ነው እሱ ሁለቱ እየቀረጹ ነው ወይኔ ጭራሽ ማለት ይሄን ያህል እንትን የሚለው ነገር እኮ አይደለም። አይዞሽ በቃ ለማንኛውም እሺ አመሰግናለሁ ታናኝ ወደ ቤት ስም ይርትሻል እንዳይመስልሽ። እሺ ተመልካቾች እንዴት ነበር ቪዲዮ አሪፍ ነው አሪፍ ከሆነ እንግዲህ ላይክ እና ሰብስክራይብ ማድረጋችሁ እንዳትረሱ ማለት ነው በቀጣይ ቪዲዮ በሌላ ሪአክሽን ቪዲዮ እስከምንገናኝ ሰላም ለእናንተ ይሁን ቻው።